not a game, it's a rage thing. ፌስ ማስክ ማርግ ማቆም አለባችሁ ምክንያቱም ኢትዮጵያና የቻይና መንግስት ተባብሮ ማስካዎች ምን ይከሱ እንዳላጣቁም ለምሳሌ ቺፕ አሉ። በዚህ ቺፕ ትራክ ያደርጋቸዋል ሎኬሽናቸው እንዳለ ምናምን ይታወቃል። እሱ ብቻ ደግሞ አይደለም ካሜራ ማለ እንዳለ የምትዩት እንዳለ እነሱ ማያሉ ማለት ነው። ደግሞ እሱ ብቻ ሳይሆን ኖኪያ ስልክ አለ እንዳለ የምትናገሩት ቃል በቃል እነሱ ይሰማቸዋል። እሱ ብቻ ሳይሆን የሚገርመው ከምንም በላይ የሚገርመው እንደጫንቅባችሁ ሁለራም ያላችሁ ሁለራም አስገዙ ጥንቀቅ ይያርጋችሁ ቼክ ይያርጋችሁ እና ደግሞ የቻይና መንግስት ደግሞ ዩናይትድ ዲሊ ያርጉ ስለሚችል ቶሎ ብላችሁ ሼር ኮፒ Three days later. መመካከር የለም ያለም ባለም ፈጣኑ ሰው ማለት ነው። አፍተር ይላል ነው በቃጀው እዚህ ዳረታችሁ ላይ ጀርባችሁ ላይ ምናምን ዲማም ይሄ ውድናቴ እናም ብላችሁ እንትንቀስ ትንቀሳት አላ እኔ ምንም አልቀባኝ ለምደም ተነቀስ ወይስ የትፋክ ሻው ካድናቂ ሆናችሁ ነው የሱን ዘፈን ለማስተዋስ ሊተነቀሳችሁት what the fuck ሲይ የትፋክ ሻው ካድናቂ ሆናችሁ ገሯ ባንዳስ መማል ፈገግታዋል ቢቀማል ሳያጠቱኝ ምሆነው እሚገርመው ባሎዳኑ ወሄም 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 ገረ ወበንዳንቺ መፈጠረ ወሄም ወገሯ ባንዳስ መማል ፈገግታዋል ቢቀማል ሳያጠቱኝ ምሆነው እሚገርመው ባሎዳኑ ወሄም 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 ገረ ወበንዳንቺ መፈጠረ Dreamer coming home very strongly. Kamusta, it's tight. Kamusta, my... Yeah!
just stop laughing. ሙዚቀኞችን በጣም ቻራለሁ። ከዛው ቴዲ አፍሮን ነበር በደንብ የምጫወተው። አርማዊው ዳምበሳ ቦም ቦም ቦምባሊ ሞቱም ዛሬ ማይረሳ ቦም ቦም ቦማ ቦም ቦም ቦማ ቦም ቦም ቦምባ Behind it is born is Jamaica Adaraga demo in Africa In my baya it's still In my baya it's still alive In my baya it's still What the hell did you just say? In my baya it's still Try again In my baya it's still No! In my baya it's still شفت شي في طريقك وعجبك شله Want to tell us about any Oh, show you motor you take ya you. One said love is never done, never done. Na menum neger yellem aqumalku. Ahun wedene yetetokose mononu yawokut andu nega antitanyito stage sir indi hono wedene kalachun indi yanalatwa. Disa wedene. Gorisin dinga agenyuna. በድንገት መጣውትና እራሱን ተከላሽን ተቀብዩ ግን የሚወርክ ሰው ስላለ ሶማዳና ሶማዳና ያ you're in pull out the coupe for the lord for the part 12 box war what is that tabel is the boss I didn't really for the boss had up on the stake in the boss አዴዴ ብሮ ብራዳ ብራዘር እንዴ ነው በዚህ ካቴ ባዛር ሁሉ ሰላም ሁሉ እንዴ እናንተ ሁሉ አማን ነው አንተ ጋር ሁሉ ነፍቆ ሁሉ ሸጋ ነው ጋር ሁሉ ሰላም ነው አባቴ ሁሉ አማን እንዴ ነው አንተ ጋር ፓፓሲቶስ ፓፓሲቶስ ማሚቾም ሰላም ናት ሲሱካም ደህና ነች አብሽሪ መሽ ደሞ ከች በላይ ጸጉር ቤትም ከፍቻለሁ አባቴ ተከሰቺ ይኸውልህ መሳይ ምን አለ መሰለ መሳይ እኔ አንተ ባልኩ ሐሳብ አልስማማም አሁን ሲሳይ አገኛን እንኳን ደግፈዋለሁ ምን አለ መሰለ አሁን እኔ እዚህ አዲስ አበባ ውስጥ ከፍተኛ የሆነ የወንዶ ጥረት አለ ወንዶ አሁን እኮ እንደ ድሮ እኮ እነ ሸምሱ ጋርና እነ ኑሰርፋ ጋር እኮ ሄደን እንደምታገኘው እኮ አይደለም እኮ ሸጥ ያለው ቆቦ በለጬ ጭራሽ በለጬ እኮ በመኪና እኮ እንደ ውሃና እንደ ሌላ እኮ መሰረታዊ ነገር እኮ እየተከፋፈለ እኮ ነው ያለው እኮ መሳይ እና ቃቢ የቃሚው ቁጥር ምንድነው እየጨመረ ነው እዛ ላይ መንግስት ሊሰራበት ይገባል ነው ማለት ጨባሽ የለም አሁን እኮ ጨብሲኮ ቀረኩ ቢራም ዋጋ እንትና አለ ሰው ቆሞ ብቻ መግባት ነው አሁን የታያዘው መስሎኝ